የናሴ ሰማታት ጎዳና በይፋ ደብሎ ተሰይማል እንኳን ደስ አላችሁ ሞቻለ ሞራል ስትልን በከታይ በገጠር መንገር ላይ በሚናስከው ፕሮግራም ደግሞ የሰማታት ሃውልቴ መሰረት ድንጋይ የማስቀመጥ ፕሮግራም ይሆናል ሰዓት እየተገደ ያለው የናሴ ሰማታት ጎዳና ከዚህ ካለንበት ቦታ ላይ 1.5 ኪሎ ሜትር እስከ ገብርኤል ቤተክርስቲያን ርዝመት አለው ይህ የሰማታት ጎዳና በየተካሄደ ወይም እየተሰየመ ያለው በክብር አቶ አገኘው ተሻገር በምክትል ርዕሰ መስተዳደር ማዕረግ የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ እንዲሁም በክብር አቶ አማራ አለሙ የባህር ዳር ከተማ ምክትል ከንቲባና እንዲሁም በክብር አቶ ተመስገን በላቸው የባህር ዳር ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊና በሌሎችም እንግዶቻችን ይሆናል ሪዎች የተሳተፉበት ይህም ፕሮግራም አስባችሁ በዚህ መንገድ ለምታከብሩ የባህር ዳር ከተማ ወጣቶችና የባህር ዳር ከተማ አስተዳደር አመራሮች ከፍተኛ ክብር አለኝ ልትመሰገኑ ይገባል ክቡራንና ክቡራት የአማራ ሕዝብ በተደራጀም ሆነ ይሁን ባልተደራጀ መልኩ መታገል የጀመረው ከ1983 ዓመተ ምህረት ጀምሮ ነበር። ለዚህ ጥሩ ማሳያ የሚሆነው በሩቅ አሳቢውና በሩቅ አላሚው ሀገር ወዳዱ ፕሮፌሰር አስራት ወልደየስ መሪነት የተነሳው እንቅስቃሴ ነው። የሰሜን ሸዋ አማራ ተጋድሎ የማይረሳ ነው። ዋነኛ እንቅስቃሴ ማዕከሉን ሸዋ ላይ አድርጎ የነበረ ቢሆንም በአማራ ክልልም ሆነ ከክልሉ ውጭ የሚኖር አማራ የትግሉ አካል ለማድረግ ከፍተኛ ጥረት አድርጎ ነበር። በዚህም እንቅስቃሴው በተያያዘም በጎንደር፣ በጎጃም፣ በወሎ፣ በሸዋና በበርካታ የአማራ ክልል ክልሎች በርካታ አባቶች፣ ወጣቶች ታፍነው እስካሁን የደብዛቸው እንደጠፋ የታሪካችን አካል ነው። በወቅቱ በአማራ ላይ ይደርሱ የነበሩ በደሎችን በመቃወም ሰፊ ትግል ያካሄደው በፕሮፌሰር አስራት ወልደየስ የተመራው ትግል አማራው ብዙ ዋጋ ከፍሎበታል። ትግሉ በተገቢ መንገድ የተደራጀ ከሌሎች የአማራ ክልል ግዛቶች ጋር በጥብቅ የተሳሰረና ተናባቢ ስላልነበረ የታሰበው ውጤት ሊያመጣ አልቻለም። ሆኖም ግን ለቀጣዩ ትግል እርሾ ሊሆን ችሏል። ህዝባዊ ትግሉ የአማራ ትግል በመሪ ድርጅቱ ኢህአዴግ የውስጥ ፓርቲ ትግል መተጋገል ከጅምሩ ህዝባዊ ውግና በነበራቸው ጥቂት አመራሮች የውስጥ ትግል መዋቅራዊ ድጋፍ እያገኘ በአመዛኙ በከተሞች ቅርጹን እየቀያየረ ትግሉ አድማሱን አስፍቶ ሊቀጥል ችሏል። የአማራ ህዝብ ተጋድሎ ለሌሎች ወንድም ህዝቦች ሳይቀር አርአያ ሊሆን በሚችል መልኩ ቅርጽና ጥንካሬ ይዞ የጀመረው ከ2008 ዓ.ም ጀምሮ ነው።